ምን እየጨመርክባት ነው ያለኝ? ካንሰር ያለ ልጅነቷ አስወልጄ አንከራተትኩ። አንከራተትካት? የልጅሽ አባት ፊቱን አዙሮ አያለው፣ ዞር ብሎ አያለው። እቺ ልጅ ሰው የላትም። በ16 ዓመቴ ነው ከቤት ሰብ የወጣሁት። በጌታ አልነበርኩም። እስራኤልሽ የለኝም። ልጅ አለሽ? እኔ ወለድ አልፈለኩም በሰዓቱ ከሱ ላለመለየት ብዬ ነው። ግን እሱ ገፍቶኝ ሄደ። ቤተሰቡም ሁሉ ነገር ጥዬ በቃ ወደዚህ ነው የመጣሁት። ብቻኛ ነኝ። ተመልከቱ ሰይጣን እንዴት እንደማረከ። የሞት መንፈስ ደጇ ላይ ሆኖ በሽታ በላይዋ ላይ ጨምሮ ያሰቃያት ያለ እርኩስ መንፈስ አለ። አንተ ምን እየጨመርክባት ነው ያለኝ? ካንሰር? ካንሰር? መቼ ነው እየጨመርክባት? በ17 ዓመቷ እና ከ17 ወለድኳት። አሃ ያለ ልጅነቷ አስወልጄ አንከራተትኳት። አንከራተትካት? እና አሁን ደግሞ ካንሰር ሰጣሃት? ካንሰር ጨምረህባታል? ካንከራተታት ነበረ በየሆስፒታሉ። እናንተ ካንሰር የጨመርክባት ነህ። ሉክ ሄር ፊ ካንሰርን ይዘይድ ወማራቢ ሳፕሪዲ በኢየሱስ ስም ካንሰሩን ይዞ ወጣ። በቅቤና በስም ሚረካ ሳገኝ ጨብጭኝ። አንሳት እንደገና ጨብጭኛው። ነጻ ነች። ማን ነው ስምሽ? ቃል ኪዳን። ቃል ኪዳን፣ ልጅ አለሽ? አዎ። ከማን ጋር መጣሽ ዛሬ? ከልጄ ጋር። ኦኬ። ልጅሽን የያዘ ሰው አለ? ሌላ ሰው? አዎ። ማን ነው የያዘው? ከኔ አጠገብ የተቀመጠች። ካንተ ከሷ አጠገብ የተቀመጠ ልጇን የያዘ ማን ነው? ኦኬ። ልጇን አምጡ ቶሎ። ምንድነው በሽታ አለብሽ ያሉሽ ዶክተሮች? የማህፀን ካንሰር። ኦኬ። ለስንት ጊዜ ነው? ብዙ ጊዜ ያመኛል፣ ግን ትናንትና ነው ቼክ የተደረኩት። ቼክ የተደረግሽው ትናንትና ነው? ድገሚና ንገሪኝ፣ ምንድን ነው ያለብሽ አሉ? የማህፀን ካንሰር። ተናገሪ እንደገና። ምን አለብሽ አሉ? የማህፀን ካንሰር። ለስንት ጊዜ አሉሽ? አሁን እየጀመረኝ። ገና እየጀመረኝ ነው። እየጀመረሽ ነው? ኦኬ። እላይሽ ላይ ከልጅነት ጀምሮ የነበረ እርኩስ መንፈስ ነበረ። እሱ መንፈስ ካንሰር ሰጥቶሻል። መንፈሱ ሲባረር ሲወጣ ካንሰሩን ይዞ ወጥቷል። አሜን። ሂጂና ተመርመሪ። አሜን። ነጻ ነሽ። አሜን። ማን ነው ስምሽ? ቃል ኪዳን። አዲስ የምትባል ልጅ የት ነው የምታውቂው? ጓደኛዬ ነች። ማዲያ ቮክራ አስቲና ሞሺያ ፕላክራ ባዲያ። ሃሌሉያ። ያንቺ ጓደኛ ነች አዲስ። ከአዲስ ጋር ታወራላችሁ፣ ችግርሽን ታካፍያታለሽ። እንዳንቺ ነው የምታለቅሶ እሷ። የዋህ እግዚአብሔር የሰጠሽ ጓደኛ ነች። ካናይ ፕሮፌሳይ?
ኢየሱስ ይባረክ። አሜን አሜን። አንቺ እንደውም አዲስ ባት ኖር ኖሮ ራስሽን ሁሉ ታጠፊ ነበር። ምታወሪው ነገር ሁሉ ሚካፈልሽ ሰው አለ። ሚገርመው ነገር የልጅሽ አባት ፊቱን አዙሮ አያለው፣ ዞር ብሎ አያለው። እቺ ልጅ ሰው የላትም። የእግዚአብሔር መንፈስ አዲስን ሰጣዋታል። አሜን አሜን አሜን። ካኑ ብለሳር ኢየሱስ የተባረከው አዲስ የእግዚአብሔር ሴት ናት። ጌታ የሰጠሽ ውድ ልጅ ናት። ጌታ ይባረክ። አሁን ደግሞ ከአዲስ ጋር ጎን ለጎን ሆናችሁ እዚህ መጣችሁ። ነጻ ኢየሱስ ነጻ አደረገኝ ትላላችሁ። አሜን አሜን። አባት ሆይ ፈውሷን አጸናለሁ በኢየሱስ ክርስቶስ ስም። አሜን። የለም Thank you, Jesus. Yellam. Amen. Atarar Atarar kesh and nagar. Mani hon. Nagarin. Basra sedistamete no kabit sabiyo taut. Ishi. Na kesu abat garim fikre jambar no bezan saat no. Ishi. Begit al nabar kum. Ishi. Ya geit al fikre al gabanim nabar. Ishi. Wetadir sayon no makau. እሺ እና ወታደር ሆኖ ወደ ብላቲ ወደ ዋሳ ሄደ። እሺ በቃ ለፍቅር ብዬ እዛ ጦር አይሎች መኖር ጀመርኩኝ ከሱ ጋር። አለቀሰች። እቺዋል ልጅ እዚ ካሜራ ስር ያለችዋ ከፊት ታቀታለሽ? ታቀት እያለቀሰች ነው። ያንቺ የህይወት ነገር ነክቷታል እሷ ንገርኛው። እና የሶስት ወር እርጉዝ ሆን ወደ እናቱ ጋር መጣኝ። እሺ ያው ስራ ቢያለያየንም ግን በፍቅር አንድ ነበር። እሺ አብረን ስንኖር እሱም እየመጣ ይጠይቀኛል። ብዙ ችግሮችን ተቋቁሜ ነው ያለፍኩት። እና መውለዴ ይቀርም ወለድኩኝ። እና የመጀመሪያ ልጃችን ወንድም ሆነ ሴት ፍቅር ብለን ነው ያወጣ ነው ሳትጸነስ ማለት ነው። እኔ መውለድ አልፈለኩም በሰዓቱ ከሱ ላለመለየት ብዬ ነው። ግን እሱ ገፍቶኝ ሄደ። አሁን አንድ አመት ከመናምን ሆኗል። እሱም ወደ አፋር ክልል ሄዷል በጦርነት የተነሳ ማለት ነው። እና እኔ እሱን ሁሉ አረስቻለሁ። ለጌታ አሳልፌ ሰጥቻለሁ። እኔ እንደሱ አይደለሁም። መልካም ነገር ነው የምመኝለት። በሰላምም እንዲመለስ እመኛለሁ። መደበኛ ስራ የሚሰራው ደብረ ዘይት ነው። ወታደር ነው ማለት ነው? አዎ። እና አሁን ራዬ በራዬ የሚታየኝ ከሁሉም ነገር ፈጣሪ በዝማሬ እንዲሞላኝ ነው። ሁሌ የሚታየኝ በቃ መዝሙር መዘመር ነው። ሲከፋኝም መዘመር ነው። ስታክዝም መዘመር ነው። ትዝታዎቼንም ሳስታውስ በቃ በዝማሬ ነው ማሳልፈው። እና በዝማሬ እንዲሞላኝ ይፈልጋለሁ። ልጄም ደግሞ ነብይ እንደምትሆን ተነግሮኛል። በቸርች የወጣላት አሜን ነው። ያለ እድሜ ስለወለድኳት ብዙ ነገር አሳልፍ ያለውኝ። እህቴም ልጄም ነች። እሷ ሁሉ ነገሬ ነች። ቤተሰቡም ሁሉን ነገር ጥዬ በቃ ወደዚህ ነው የመጣሁት። ብቻኛ ነኝ ግን ፈጣሪን አምኜ ነው የመጣሁት። ከየት ነው የመጣሽው? የተወለድኩት መርቲ ነው፣ ከአዳማ ወደዛ። እናትና አባቴ ወሎ ናቸው፣ ተለያይቷል፣ አንድ ላይ አይደሉም። እና እህቴም ተበትናለች፣ ወንድሜም ሌላ ሀገር ነው የሚኖሩ። በቃ ተበታትነናል። አሁን ከማን ጋር የምትኖሪው አንቺ? ብቻዬን ነው። እንዴት ነው የምትኖሪው ታዲያ ብቻሽን? በእግዚአብሔር ቸርነት። ስራ የለሽም? የለኝም። ልጅ አለሽ? ስንት አመቷ ነው እሷ? 4። ትምህርት አልጀመረችም? አቅሙ አልፈቀደልኝም። አላስጀመረሻትም? አልጀመረችም። እኛ እናስተምራለን እሷ። አሜን ሃሌሉያ። እስከምትጨርስ ድረስ እኛ እናስተምራለን። አሜን። ተባረኩ። ኢየሱስ ክርስቶስ ጌታ ነው። ተመልከቱ ሰይጣን እንዴት እንደሚያረክ። አሁን 22 አመት ነው። መናፈስቱ ምንድነው ያለው? መንፈሱ መቼ ያስኳት አለ? ከልጅነት እ ልጅ ሆና ነው ያስኳት አለ። አሁን ስንት አመቷ ነው? 22 አመቷ ነው። ብትንትኗን ነው ያወጣው በልጅነቷ። የአባትሽ ቤት የእናትሽ ቤት መርገም አንቺ ላይ አለ። ለዚህ ነው ትዳር አይሆንልሽም። አባትሽና እናትሽ ተለያይተዋል። ልክ እንደዚህ ነው አንቺም ላይ የሆነ ያለው።
እግዚአብሔር አምላክ ሪስቶር ያርክሻል አሜን መጀመሪያ ግን ተፈውሻለሽ አሜን አሁን ምን ሊያረጋት ነው ሊገላት ነው ምክንያቱም በካንሰር ያዘ ሰው አይሰነብትም እንደምታቆት ሞት ደግሶላታል ኢየሱስ ግን ከለዋላ ያነሳ አሜን ስለዚህ ጌታ ከፍ ያለ እልልታና ጭብጨባውን እግዚአብሔር ይባረክ ሃሌሉያ ይባረክ አሜን አሜን ጌታ አብዝቼ ባርከዋለሁ ስሙ ይባረክ ታንክ ዩ ታንክ ዩ እስቲ ጌታን ባርኩላት ባካችሁ ኢየሱስን ባርኩላት ጌታን ባርኩላት እግዚአብሔርን ባርኩላት አምላካችሁን አባታችሁን ባርኩት እስቲ ሰይ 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 እግዚአብሔር ይባረክ ከካንሰር የታደጋት ጌታ ይባረክ ብዙ ሰዎች ባንቺ ምስክርነት ተነክተዋል ያለቀሱ ነው አይዞሽ እግዚአብሔር ይባረክ አሜን ከአዲስ ጋር ተመጣላችሁ አሜን ስልክሽንና ስምሽን አገልግሎት ይቀበላሉ እሺ ያገኙሻል ተባረክ እሺ ያጨበጨባችሁ ሸኛዋት ሀገበና በዚ ለሚረ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ